ውድ የጌታ ወገኖች በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የጌታን ጸጋና ሰላም እየተመኘውላችሁ እንኳን ለዚህ በአመቱ መጨረሻ ለምናደርገው የአርባ ቀን ጾም ጸሎትና እንደዚሁም ወደ ጸጋው ጥናታችን ቀን 9 ጠኝ መጣችሁ የምላችሁ እህታችሁ ገነቦ ጋለኔ ከኤድምንተን ካናዳ ዛሬ ደግሞ የመጨረሻውንና ስምንተኛውን የጸጋውን ክፍል ጸጋውና የድነት ጉዞ ሲቀጥል በሚል ዋና ስር የሚገኘውን የመጀመሪያውን ክፍል ጸጋው በተስፋ ያኖረናል በሚል ንዑስ ርዕስ ያለውን እንመለከታለን ለመሪ ጥቅሳችን አድርገን የምንወስደው አንደኛ ጴጥሮስ አንድ ሶስት ነው በጌታ ስም አነባዋለሁ ስለዚህ ልባችሁን አዘጋጁ ራሳችሁንም ግዙ ተስፋችሁ ኢየሱስ ክርስቶስ ሲገለጥ ከእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ ይላል እንጸልይ ክብርና ምስጋና አምልኮና ስግደት የሚገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊት እንቀርባለን እናመሰግንሃለን ጌታዊ መልካም አምላክ መልካም አባት ስለሆንክ ዛሬም ለልጆችህ የጸጋውን ማንነት ልትገልጽልን በዚህ ቦታ ስላመጣህን እናመሰግንሃለን አባቶይ ከዚህ ብሩክ ከሆነው ከተቀደሰው ቃልህ እግዚአብሔር ሆይ አይኖቻችን ተከፍተው ማንነትህን እንዲረዱ እንድትረዳን ከቃል ድንቅህን እንዳይ እንዳለው እግዚአብሔር ሆኛንም እንድትረዳ ንጸልያለን እኔንም ባሪያህን አስበኝ በውስጤ እንድታልፍ ጸልያለሁ መንፈስ ቅዱስ ያንተ ድምፅ እንዲሰማ ጸልያለሁ ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን ጸጋው በተስፋ ያኖረናል እግዚአብሔር በጸጋው ያስጀመረን ከጨለማ ወደሚደነቅ ብርሃን ከሞት ወደ ህይወት የተጠራንበት የድነት ጉዞ በጌታችን በኢየሱስ ክርስቶስ ዳግም ምጻት ወደ ፍጻሜ ይመጣል ይህንን የድነት ጉዞ መደምደሚያ እየተጠባበቅን ስንኖር ጸጋው በተስፋና በትህትና እንደሚሞላን በዚህ ክፍል እንመለከታለን ከዘመናት በፊት እግዚአብሔር ሲመርጠንና ለድነት ሲጠራን ሁሉን ያደረገው በጸጋው ነበር በዚህ ጥቅስ ላይ እንደምናየው ደግሞ በልጁ በኢየሱስ ክርስቶስ ዳግም ምጽት ነገሮችን ወደ ፍጻሜ የሚያመጣውም በጸጋው ነው ይህ የክርስቶስ ዳግም ምጻት የተባረከውን ተስፋችን የተባለ ቢሆንም በእርግጥም ፍጥረት ሁሉ በመቃተትና በጉጉት የሚጠብቀው ትልቅ ተስፋ ነው ጳውሎስ እንዲህ በማለት ይገልጸዋል ሁለተኛ ቲቶስ 13 ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የዳኛችን የዙ የኢየሱስ ክርስቶስ ክብር መገለጥ በመጠባበቅ ነው ይላል ጴጥሮስ ደግሞ በመልእክቱ ስለዚህ ተስፋ እንዲህ በማለት ይጽፋል ስለዚህ ልባችሁን አዘጋጁ ራሳችሁንም ግዙ ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉት ይላል አንደኛ ጴጥሮስ 1 13 ጸጋው በተስፋ እንደሚያኖረን በደንብ ለመረዳት ከዚህ ጥቅስ የሚከተሉትን ሶስት ነጥቦች ልብ እንበል አንደኛው ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ መሆኑ ጌታ ሲገለጥ የሚሰጠን ጸጋ ምንድን ነው ይህ ጸጋ በእኛ ውስጥ የተጀመረውን መልካሙ ስራ ወደ ፍጹም ሙላት የሚያደርስ ነው ፊልጵስዩስ አንድ ስድስት ላይ ምን ይላል በእናንተ መልካምን ስራ የጀመረው እርሱ እስከ ክርስቶስ የሱስ ቀን ድረስ ከፍጻሜው እንደሚያደርሰው እርግጠኛ ነኝ ይላል ይህ ጸጋ ዛሬ በድንግዝግዝ የምናያቸውን ነገሮች በሙላት እንድናውቃቸው የሚያደርገን ነው አንደኛ ቆሮንቶስ 1312 አሁን የምናየው በመስተዋት ውስጥ እንደሚታይ ግዝ ነው በዛን ጊዜ ግን ፊት ለፊት እናያለን አሁን የማውቀው በከፊል ነው በዛን ጊዜ ግን እኔ ራሴ ሙሉ በሙሉ የታወኩትን ያህል አውቃለሁ ይላል ይህ ጸጋ የሚበሰብሰው የማይበሰብሰውን እንዲ የሚያደርግ ነው የሚጠፋው የማይጠፋውን የሚሞተው የማይሞተውን በሚለብስበት ጊዜ እንደ ያቆሮንቶስ 15 24 እንደሚለው ሞት በድል ተዋጠ ተብሎ የተጻፈው ቃል ይፈጸማል ይህ ጸጋ የእግዚአብሔርን ድንኳን ከመካከላችን እንዲሆን የሚያደርግ ከእርሱም ጋር ያለንን ኅብረት በሙላት የሚያድስ ነው ደግሞ እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማው እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው እርሱ ከእርሱ ጋር ይኖራል ከእነርሱ ጋር ይኖራል እነርሱም ህዝብ ይሆናሉ እግዚአብሔር ራሱም ከእነርሱ ጋር ይኖራል አምላካቸውም ይሆናል ይላል ራይ 21 ሶስት ይህ ጸጋ እንባን የሚያብስ ክፋትንና ውጤቶቹን ሁሉ ለአንዴና ለመጨረሻ ጊዜ የሚያጠፋ ነው ራይ 21 አራት ምን ይላል እንባን ሁሉ ከአይናቸው ያብሳል እንግዲህ ወዲህ ሞት ወይ ሀዘን ወይ ለቅሶ ወይም ስቃይ አይኖርም የቀደመው ስርዓት አልፏልና ሁለተኛ አስተማማኝ የተስፋችን መሰረት ይህ ሊገለጥልን ያለው ጸጋው አስተማማኝ የሆነ የተስፋችን መሰረት ነው ባዶ ሰብአዊ ቃል ሳይሆን የእግዚአብሔር ና የሚሰራ ተስፋ ቃል ነው በዚሁ ጸጋ አምላክ ያደረገልንንና እያደረገልን ያለውን ስንመለከት ወደፊት ሊያደርግልን ቃል የገባልን ሁሉ እንደሚፈጸም እርግጠኞች እንሆናለን በእርግጥም በጸጋ መርጦናል ጠርቶናል አጽድቆናል ይህንን ሁሉ ያደረገው በድንቅ ፍቅሩ በከፈለው የመስቀል ላይ መስዋዕትነት ነው ከ ሺህ ዓመት ገደማ በፊት የተገለጠው የእግዚአብሔር ጸጋ የሚያሳየን ይህንን እውነት ነው ይህንን ጸጋ ስናስተውል ታዲያ የሰማይ ዙፋኑን ለቆ ይህንን ሁሉ መስዋዕትነት የከፈለው ባለጸጋው ጌታችን ደግሞ ተመልሶ እንደሚመጣ በሚመጣም ጊዜ የሚሰጠን ጸጋ እንደሚኖር እርግጠኞች ሆነን ተስፋ ልናደርግ እንችላለን ሶስተኛ በከፊል ሳይሆን ሙሉ በሙሉ ጴጥሮስ ጌታችን ሲገለጥ ለእኛ ስለሚሰጠው ጸጋ ከነገረን በኋላ ተስፋችንን ሙሉ በሙሉ በእርሱ ላይ እንድናደርግ ይነግረናል ይህንን በምናደርግበት ጊዜ ደግሞ ልባችንን በማዘጋጀት ራሳችንንም በመግዛት እርሱን በክብር ለመገናኘት የተሰናዳን ህይወት እንኖራለን ተስፋችንን ሙሉ በሙሉ በዚያ ላይ የማናደርግ ከሆነ ግን በተቃራኒው ና ጠፊ በሆኑ ብልጭልጭ ነገሮች በመታለል የጀመርነውን ጉዞ ሳንጨርስ በምድረ በዳ እንደ ቀሩት የእስራኤል ልጆች ያለን እጣፋንታ ይገጥመናል ስለዚህም በክርስቶስ ዳግም መገለጥ የሚሰጠውን ጸጋ የሚያገኙት እርሱን በተስፋ የተቀበሉ መሆናቸውን ሁልጊዜ ጊዜ እናስታውስ እናም ዛሬ ተስፋችንን በከፊል ሳይሆን ሙሉ በሙሉ በዚህ ላይ እንድናደርግ ያስፈልጋል ሀሌሉያ ይህንን ካልን ደግሞ ለተጨማሪ ጥናት የሚቀጥሉትን እንመልከት ስለ ጌታችን ኢየሱስ ክርስቶስ ዳግም ምጻት ልናውቃቸው የሚገባ አምስት መሰረታዊ እውነቶች አሉ አንደኛ የጌታችን ዳግም ምጻት በስውር ሳይሆን በግብጽ የሚከናወን ታላቅ ክስተት ነው ራእይ አንድ ሰባት ና አንደኛ ተሰሎንቄ አራትን መመልከት እንችላለን ሁለተኛ ማቴዎስ 24 ላይ እንደሚለው የጌታችን ዳግም የመምጫው ጊዜ መቃረቡን የሚያሳዩ ምልክቶች የተሰጡን ቢሆንም ቀኑንና ሰዓቱን የሚያውቅ ማንም የለም ሶስተኛው ዕብራውያን 928 እንደሚለው ጌታችን ኢየሱስ ዳገም የሚመጣው ኃጢአትን ለመሸከም ሳይሆን ለሚጠባበቁት ድነትን ለማምጣት ነው አራተኛ ራይ 1713 ጌታችን ዳግም ሲገለጥ እርሱን በክብር የሚገናኙት ልብሳቸውንም በበጉ ደም አጥበው ያነጹ የተጠሩ የተመረጡና የታመኑት ናቸው ይላል ራይ 1713 አምስተኛ ጌታችን ዳግም ሲመጣ ራይ 21 ላይ 22 ም እንደሚለው ሁሉን አዲስ ያደርጋል ይላል ይህንን ካለን ደግሞ ዘንድ ራስን መመርመሪያ ጥያቄዎችን እንመልከት አንደኛ በቅርብ በሚሆነው የጌታ ዳግም ምጽት ሊቀበለው ስላለው ጸጋ ምን ያህል እርግጠኛ ነኝ ሁለተኛ ምን ያህል ተስፋዬን በተባረከው የጌታ ኢየሱስ ክርስቶስ ዳግም ምጽት ተስፋ ላይ ሙሉ በሙሉ አድርጌያለሁ ይላል ይህንን ካልን ደግሞ እግዚአብሔር ቃል ገብቷል የሚለውን ቁጥር ሀያን እንመልከት ነፍስን ተስፋ ማስቆረጥ የሰይጣን ስራ ነው በተስፋና በእምነት መሙላት ደግሞ የክርስቶስ ተግባር ነው ይላል ሀሌሉያ እንጸልይ ክብርና ምስጋና ሚገባ ና ህያው የሆንክ የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን ዛሬም ደግሞ ጌታ ሆይ ፈቃድ ሆኑ በእውነት ያንተ ጸጋ በተስፋ እንደሚያኖረን ስለ ነገርከን እግዚአብሔር ሆይ ልባችን ተበረታቷል ስለ ሰጠህን ተስፋ ጸጋው በተስፋ እንደሚያኖረን ስለ ነገርከን ክብር ምስጋና ላንተ ይሆንልህ አባቶ ተስፋችንን እንጥልበት ዘንድ ስለ ተጠህን የጸጋ ጽኑ መሰረት እጅግ አርገ እናመሰግንሃለን ያንን ጸጋው በተስፋ ያኖረናል ያልከውን ያንን ጸጋ አብዝተህ አብዝተ ስጠን እንድናውቀው አይኖቻችንን እንክፈት እንድናምንህ ልባችንን አስተካከል ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን